ሰላም ጤና ይስጥልን ውድ የጤናና ውበት ቻናል ቤተሰቦች በዛሬው ክፍል 4ን የደም ታይፕ ኤቢ አመጋገብ ቀጣይ ክፍል እናያለን አብራችሁን ቆዩ የጥራጥሬዎችና ያደንጓሪዎች ያመጋገብ ዘዴ ለደም አይነት ኤቢዎች ሰፋ ያለ ምርጫ ከደም አይነቶች ኤ እና ቢ እንዲያገኙ ረድቷቸዋል ምስር ደቃቃ አደንጓሪና ፒንቶ አደንጓሪ ለደም አይነት ቢ የማይፈቀዱ ቢሆኑም ለደም አይነት ኤቢዎች ግን በጣም አስፈላጊዎች ናቸው በተለይ ምስር ካንሰርን የሚዋጋ አንቲኦክሲዳንት ያዘ ስለሆነ ለደም አይነት ኤቢዎች እንደ መድኃኒት ሲያገለግል እንዲሁም በሌላ መልኩ ኩላሊት መሳይና ሊማ አደንጓሪዎች የኢንሱሊን መመረትን በደም አይነት ኤዎች ላይ እንደሚያደናቅፉ ሁሉ በደም አይነት ኤቢዎችም እንዲሁ ፈጽማሉ ወደ ተመልካቾቼ እንግዲህ በአደንጓሪዎችና ጥራጥሬዎች ዝርዝር በጣም አስፈላጊ ሃይሊ ቤኔፊሻል እንደ መድኃኒት የሚያገለግሉትን ዝርዝር ልንገራችሁ ምስር ነው እንግዲህ አንደኛው አረንጓዴው ምስር ደቃቃ አደንጓሬ ፒንቶ አደንጓሬ የሚባለው እንደዚሁም ቀይ አደንጓሬ አኩሪ አተር እነዚህ በጣም አስፈላጊ ዝርዝር ውስጥ የሚገኙ በመሆናቸው ከምግብነት አለፍ ብለው እንደ መድኃኒት እንደሚያገለግሉ ባለፈው ተጫውተናል በማሟያ ደረጃ ደግሞ እንደ ምግብ ብቻ የሚያገለግሉትን ስንመለከት ኒውትራል ማለት ነው ጠፍጣፋ አደንጓሬ ብሮድ ቢን ካነሊኒ አደንጓሬ ካነሊኒ አረንጓዴ አደንጓሬ ግሪን ቢንስ አረንጓዴ አተር ግሪን ፒስ እና ምስር ቡናማም ሆነ ቀይ እንደ ማሟያ ልትጠቀሙበት እንደምትችሉ ተዘርዝሯል ዋናው እንግዲህ መወገድ ያለበት ደግሞ ከምግብ ወደ መርዝነት ወይም መርዝ ሲባል ቀጥታ መርዝ ሳይሆን ሰውነታችን ውስጥ ገብቶ የተለያዩ የሰውነት መረባበሽን የሚያመጣ መወገድ ወይም አቮይድ የሚባል ዝርዝር አለ ወይ የመጀመሪያው ዱኪ ባቄላ የሚባለው ነው ቀጥሎ ጥቁር አደንጓሬ የሚባለው ነው ቀጥሎ አይነ ጥቁር አደንጓሬ የሚባለው ነው ሽምብራም በዚህ ዝርዝር ውስጥ መወገድ አለበት በሚለው ዝርዝር ውስጥ ታገኙታላችሁ ኩላሊት መሳይ አደንጓሬ እና ሊማ አደንጓሬ እንደዚሁ እዚህ መወገድ አለበት በሚለው ውስጥ የተዘረዘሩ ናቸው ጥራጥሬዎችና አደንጓሬዎችን ያለው ሁኔታ ይሄን ይመስላል በመቀጠል የብዕር እህሎች ወደሚለው ዝርዝር ወይም ሴሪያልስ ወደሚለው ዝርዝር እናመራለን ማለት ነው ለደም አይነት ኤ እና ለደም አይነት ቢ ያመጋገብ ዘዴ የተሰጠ መመሪያ ለደም አይነት ኤ ቢ ይስማማዋል በአጠቃላይ የደም አይነት ኤ ቢ ለብዕር እህል ምግቦች ለስንዴም ቢሆን ተስማሚ ነው ነገር ግን በስንዴ ውስጥ የሚገኙ ነጭ ዱቄት በደም አይነት ኤ ቢ ጡንቻዎች አሲዳዊ ሁኔታን ስለሚፈጥር በአወሳሰዱ መጠን ላይ መጠንቀቅ አለበት የደም አይነት ኤቢዎች ክብደት ለመቀነስ በእቅድ ላይ ከሆኑ ስንዴ ከአመጋገባቸው ስርዓት ውስጥ ማስወገድ አለባቸው በአስምና በአንድ የመተንፈሻ አካላት ህመም የተነሳ በልፋጭ መብዛት የሚሰቃዩ የደም አይነት ኤቢዎች የሚወስዷቸውን የስንዴ ምግቦች የልፋጭ መመረትን ስለሚያበዙ የሚወስዱትን መጠን ውስጣቸውን በማዳመጥ ልካቸውን በማወቅ መቀነስ አለባቸው የደም አይነት ኤቢዎች የጡንቻዎቻቸው ህብረ ህዋሳት አሲዳዊ ይዘት ሲኖረው ጤናማ የሆነ ክንውን ያካሂዳል የስንዴ ውስጣዊ ነጩ ክፍል በደም አይነት ኦዎች እና ቢዎች አልካላዊነት ሁኔታን የሚፈጥር ሲሆን በደም አይነት ኤዎች እና ኤቢዎች ደግሞ አሲዳዊ ሁኔታን ይፈጥራል ውድ ተመልካቾች እንግዲህ አሁን ይህንን መግለጫውን ካዳመጥን በኋላ በዋናነት ግን አሁን በዚህ በብዕር እህሎች የሚባሉት ውስጥ በጣም አስፈላጊ እንደ መድኃኒት የሚያገለግለው ምን ምንድን ነው የሚለውን ማየት አለብን እሱንም ስንመለከት ማሽላ ወይም ዘንጋዳ በጣም አስፈላጊ ነው አጃም እንደዚሁ በጣም አስፈላጊ ሩዝ ከአጃ አይነት ደግሞ ራይ የሚባለው አይነት እንደዚሁም ስንዴ ስፔልት የሚባለው በእንግሊዘኛው አይነት እንግዲህ ከየዘሩም አይነት ስላለው ማለት ነው እነዚህ በአጠቃላይ በጣም አስፈላጊ ዝርዝር ውስጥ ነው የተገኙት ስለዚህ በጣም እነዚህ መመገብ ጠቃሚ ነው ማለት ነው እንደዚሁም እንደ ተጨማሪ ደግሞ አማራንዝ ጤፍ መሰል ነው የሚለው መጽሐፉ የሩዝ ክሬም እንደዚሁ ተዘርዝሯል ስንዴ ከነገለፈቱና ከነበቆልቱ ገብስ የስንዴ ክሬም የቅንጬ ስንዴ እነዚህ ተዘርዝረዋል እንደ ማሟያ ስለሆኑ መጠቀም ይቻላል ነገር ግን መወገድ ያለበት ወይም አቮይድ የሚባለው
የዳቦ ስንዴ አለ ለምሳሌ ጎፋ ወይም አይቦ ስንዴን አቮይድ ተብሎ ተቀምጧል። የበቆሎ ፍሌክስም አቮይድ በጣም መጥፎ ነው በሚለው ዝርዝር ይገኛል። የበቆሎ ድቄትም እንደዛው። ስለዚህ የብዕር ህሎችን በተመለከተ ለዚህ አይነት የደም ታይፕ ያለው ይህ ነው። ወደ ተመልካቾች ክፍል 4ን በዚህ አጠናቀቅ ያለው በቀጣይ ክፍል ደግሞ አትክልትና ቅጠላቅጠሎችን በስፋት እናያለን ለደም ታይፕ ኤቢ። ስለዚህ ማወቅ መልካም ነው። ያወቁትን ማሳወቅም እንደዚህ በጣም ጥሩ ነው። ለጤና ከጤና በላይ ምንም ነገር የለም። ጤና በምግብ ማስተካከል ብቻ ጤና ይገኛል። ስለዚህ ይሄ የደም ታይፕ አመጋገብ የሚገርም ሳይንስ ነው። እንግዲህ ሁላችንም የሚስማሙንም የማይስማሙንም ምግቦች ስላሉ እሱን የለየን እንድንበላ ሙከራ እንድናረግ ሚረዳን ስለሆነ በጣም አሪፍ መረጃ ነው ብዬ ነው ያዘጋጀውላችሁ። በክፍል 5 ከመንገናኝ ጤና ይስጥልኝ። Three.